سلام اندبنا الله شو يا يوتيوب قناة بيسبو تشاتشم بزاري وفيديو اتشن لاي دمو سلا ارغو تكم ارغو بوستو من اينات فيتامينو اتش منينارو اتش نيزوان لساو نتا اتشنس من منتقم يسات الميلون اتقرب على ساعت لنان تايزان متنا ارغو بات امتاك امين اترانا گرو اتش بلد ساقاسي هون ساو نتا اتشن كمياس فلقوت الى تاوي يكالسين فلاغو توست 49% يمي هونون كان دو كوبايا ارغو ماغنياتي تشالا يهم የጥርሳችንን እና አጥንታችንን ጥንካሬ አስተማማኝ በማድረግ ጤንነታችንን ይጠብቃል። ከዚህ በተጨማሪ ከፍተኛ የሆነ ቫይታሚን ቢ፣ ፎስፈረስ፣ ማግኒዚየም፣ ቫይታሚን ዲ አለው። በዚህም የልብ በሽታን፣ የደም ግፊትን፣ ድባቴ፣ ጭንቀትን የመሳሰሉትን የጤና ችግሮችን ይከላከላል። ከፍተኛ ፕሮቲን ይዘት አለው። ከፍተኛ ፕሮቲን ንጥረ ነገር ይዘት ስላለው ለሰውነት ግንባታ እድገት ወሳኝ ነው። በተጨማሪ የምግብ ፍላጎትን በመቀነስ የሰውነት ክብደትን ለመቀነስ ለመቆጣጠር ይረዳናል። የሆድ ችግርን ያስወግዳል። እርጎ የሆድ መነፋትን፣ የሰርገራ መድረቅን፣ ተቅማጥን በማስወገድ ጤናማ የሆነ የምግብ ስርዓትን ለመተን የምግብ መፈጨትን ሳይስተጓጎል እንዲከናወን ያደርጋል። እርጎ የተፈጥሮ የበሽታ የመከላከል አቅማችንን ያጠናክራል። በተለይ በየለቱ እርጎ የሚጠቀሙ ሰዎች በሽታ የመጠቃት እድላቸው ከማይጠቀሙ ሰዎች ጋር ሲነጻጸር እጅጉን የቀነሰ ነው። ስለዚህ እርጎ በየለቱ የምንጠጣ ከሆነ በሽታ የመከላከል አቅማችን እጥፍ በጥፍ ይጨምራል። እርጎ የአጥንት መሳሳትን ይከላከላል። እርጎ በቫይታሚንና በማዕድኖች የበለጸገ ስለሆነ ለአጥንት ወሳኝ ነው። እርጎ በየለቱ ከጠጣን እድሜ በገፋ ቁጥር ታይዞ የሚከሰቱትን የአጥንት ችግር፣ መሳሳት፣ ድካም፣ ቶሎ ቶሎ ማላብ እነዚህን ጭምር የመከላከል ከፍተኛ ጥቅም አለው። እርጎ የደም ቅባትንና ደም ግፊትን ይቀንሳል። የደም ቅባትን፣ የደም ግፊትን በመቀነስ እርጎ ለልብ ጤና ተስማሚ መሆኑን በተደጋገሙ ጥናቶች ተረጋግጧል። እርጎ የአለርጂ ምልክትን ይቀንሳል። ከውጭ አካባቢ ከአየር ንብረት ጋር ተያይዞ የሚከሰት የሰውነት እብጠት አለርጂ በሰውነታችን ላይ የሚያጋጥመው የአለርጂ ምልክት አንድ ኩባያ እርጎ በየለቱ በመጠጣት መቀነስ መዳን ይቻላል። አለርጂ የቆዳ፣ የአፍንጫ፣ የጆሮ ወይም ከመተንፈሻ አካላት ጋር ተያይዞ የሚከሰት ሊሆን ይችላል። ስለዚህ እርጎን በመጠጣት ከነዚህ ሁሉ በሽታዎች መከላከል እንዲሁም ከተያዝም በኋላ መዳን እንችላለን። እርጎ በጉፋን የሚመጣውን ኢንፍሉዌንዛ የመጠቃት እድል ይቀንሳል። እርጎ በተፈጥሮ በሽታ የመከላከል አቅማችንን በማሳደግ ኢንፍሉዌንዛ በሽታ፣ የጉሮሮ ቁስለቱን በሽታ ተከላካይ የሆኑ ህዋሳትን ኢንፌክሽን እንዳይወጉ ያጠናክራቸዋል። ስለዚህ በይበልጥ በጉፋን በምንያዝበት ሰዓት ላይ አንድ ኩባያ እርጎ ብንጠጣ እጅግ በጣም ጠቃሚ ነው። እርጎ የሳይነስን ኢንፌክሽንን ለመከላከል ይረዳል። እርጎ በውስጡ ጸረ ተዋሳያን መድኃኒቶችን በተደጋጋሚ በሚወሰድ ጊዜ ላይ ሳይነስ ሊከሰት ይችላል። ስለዚህ በእርጎ ውስጥ ያለውን ባክቴሪያ በሰውነታችን ያለውን የሳይነስ በመዋጋት ለሳይነስም ህመም ፍቱን እንደሆነ ይነገራል። ጥናቶች እንደሚያሳዩት እርጎ ከፍተኛ የደም ግፊትን ይቀንሳል። ጥናቶች እንደሚያሳዩት በየዕለቱ እርጎ መጠጣት ከፍተኛ የደም ግፊትን በጥሩ ሁኔታ ይቀንሳል። ስለዚህ እርጎ መጠጣት ለደም ግፊት ታማሚዎች ፍቱን መላ መሆኑ ይነገራል። ውድ የቻናላችን ቤተሰቦች በዛሬው ዝግጅታችን ላይ ስለ እርጎ ጥሩ እውቀት እንድታገኙ እንደረዳችሁ አንጠራጠርም። ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ማድረግ ቪዲዮውንም ላይክ በማድረግ ቤተሰብ ሆናችሁን አትርሱ። በቀጣይ አስተማሪ ቪዲዮ እንገናኛለን። አብራችሁ የነበርኩት ቅኔ ሚዲያ ነኝ። በቀጣይ ቪዲዮ እስክንገናኝ